በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እንደምን ቆያችሁ? ይህ ንሽኩር ረቢና የተሰኘው የዩቲዩብ ቻናሌ ነው። እንኳን ወደ ቻናሌ በሰላም መጣችሁ። ለቻናሉ አዲስ ሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በፍቅር ጋብዝኳችሁ። ዛሬ ከክህነት አገልግሎቶች አንዱ በሆነው በዲቁና ላይ መሰረት አድርገን ዲያቆናት ምን አይነት ሊሆኑ ይገባል? ዲያቆናትስ አፈረሱ የሚባለው ምን ሲያደርጉ ነው የሚለው ላይ አተኩረን መረጃን እንጋራለን። እንደምናውቀውና እንደምንገነዘበው የቤተ ክርስቲያን አገልጋይ ለመሆን አስቀድሞ መጠራት አስፈላጊ ጉዳይ ነው። ያልተጠሩ ከመንገድ ይመለሳሉ። የተጠሩ ጸንተው እስከ ፍጻሜው ድረስ በአገልግሎታቸው ይቀጥላሉ። ትውልዱንም ወደ ክርስቶስ ኅብረት ይቀላቅላሉ። ዲያቆናት አማኞችን እንዲያጸኑ፣ ያላመኑትን እንዲጠሩና ወደ ክርስቶስ ኅብረት እንዲቀላቅሉ ከተጠሩ አገልጋዮች መካከል ግንባር ቀደሞቹ ናቸው። አንድ ሰው በዲቁና ለማገልገል አስቀድሞ መጠራት ያስፈልገዋል። የቱንም ያህል አዋቂና ድምፃዊ ቢሆን በዲቁና ለማገልገል ብቁ ላይሆን ይችላል። በዲቁና ለማገልገል ዕውቀትና ተሰጦ ሁለተኛው ጉዳይ ነው እንጂ የመጀመሪያው አይደለም። በዲቁና ለማገልገል አስቀድሞ መጠራት አስፈላጊ ነው። መመረጥ ዲያቆናት ተመርጠውና ተለይተው ተጠርተውም በዲቁና ለማገልገል ይሾማሉ። በፍላጎታቸው ወይም በሰው ግፊት በዲቁና ለማገልገል ክህነቱን የተቀበሉ አንዳንድ ወገኖች ከመስመር ስተው የዲቁናን ክብርና ማዕረግ የሚያስነቅፉ ድርጊቶችን ሲፈጽሙ አንዳንዴ እናስተውላለን። በዲቁና ለማገልገል መጠራት የግድ ነው። ለመሆኑ ዲያቆናት ምን አይነት ሊሆኑ ይገባል? ይህንን በተመለከተ ቅዱስ ጳውሎስ ለደቀ መዝሙሩ ለጢሞቴዎስ በላከው መልእክቱ ስለ ዲያቆናት በግልጽ ቋንቋ ነው የተናገረው። እንዲህም ይላል፣ እንዲሁም ዲያቆናት ጭምቶች፣ በሁለት ቃል የማይናገሩ ለብዙ ወይን ጠጅ የማይጎመጁ ነውረኛ ረብ የማይወዱ በንጹሕ ሕሊና የሃይማኖትን ምስጢር የሚይዙ ሊሆኑ ይገባቸዋል። እነዚህ ደግሞ አስቀድመው ይፈተኑ፣ ከዚያም በኋላ ያለ ነቀፋ ቢሆኑ በዲቁና ሥራ ያገልግሉ። ዲያቆናት ልጆቻቸውንና የራሳቸውን ቤቶች በመልካም እየገዙ እያንዳንዳቸው የአንዲት ሴት ባሎች ይሁኑ። በዲቁና ሥራ በመልካም ያገለገሉ ለራሳቸው ትልቅ ማዕረግና በክርስቶስ ኢየሱስ ባለው እምነት ብዙ ድፍረት ይገኛል። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 7 እስከ 13። ከዚህ የቅዱስ ጳውሎስ መልእክት የምንገነዘበው ዲያቆናት ምን አይነት ሊሆኑ ይገባል የሚለው ላይ ነው። ዲያቆናት ቅዱስ ጳውሎስ በሁለት ቃል ሊናገሩ የማይገባ እንደሆነ ይናገራል። ዲያቆናት እዚህ ሌላ እዚያ ሌላ ሊናገሩ አይገባም። የወይን ጠጅም አብዝተው የሚጠጡ ሊሆኑ እንደማይገባ ቅዱስ ጳውሎስ ለደቀ መዝሙሩ ለጢሞቴዎስ በላከው መልእክቱ እንገነዘባለን። ነውረኛ ረብ የማይወዱ የሐሰት የሆነን የማይፈልጉ ሊሆኑ እንደሚገባም ያስገነዝበናል። ዲያቆናት በዋናነት የምስጢር ተላላኪዎች እንደመሆናቸው በቤተ መቅደሱ አገልግሎት ያወቁትን የተመለከቱትንና የሰሙትን ምስጢር ሊደብቁ ወይም ሊጠብቁ የሚገባ እንደሆነ ቅዱስ ጳውሎስ ለጢሞቴዎስ በላከው በዚህ መልእክቱ ላይ አመላክቷል። ዲያቆናት ልጆቻቸውንና ራሳቸውንም ቤቶቻቸውንም በሚገባ በመልካም አያያዝ የሚያስተዳድሩ ሊሆኑ እንደሚገባም፣ አንዲት ሴትም ብቻ ሊያገቡ እንደሚገባ ቅዱስ ጳውሎስ አስተምሮናል። የቤተ ክርስቲያናችን መተዳደሪያ ሕግ የሆነው ፍትሐ ነገሥት ስለ ዲያቆናት፣ ስለ ንፍቅ ዲያቆናት፣ ስለ አናጉንስጢስ፣ ስለ አንባቢያንና ስለ ዲያቆናዊት በግልጽ ሕግ ደንግጓል። ፍትሐ ነገሥት አንቀጽ 7 ቁጥር 239 እስከ 261 እና አንቀጽ 8 ከቁጥር 262 እስከ 274 በእነዚህ ሁለት የፍትሐ ነገሥት አንቀጾች ቤተ ክርስቲያን ዲያቆናት ብላ የምትሰይመውና የምትጠራው ምን አይነት እንደሆኑና ምን አይነት መሆን እንዳለባቸው አስፍራለች። እነዚህ ሁለት አንቀጾች በዋናነት ቅዱስ ጳውሎስ ለጢሞቴዎስ በላከው መልእክቱ ላይ ተመስርተው የተደነገጉ ድንጋጌዎች ናቸው። ዲያቆናት ትሑታን፣ ገንዘብ የማይወዱ ለአገልግሎት የሚተጉ፣ ምስጢር ጠባቂዎች፣ የሚላላኩ፣
በአንድ ሴት ተወስነው የሚኖሩ በመጠጥ ከመስከርና ከተለያዩ ሱሶች የጸዱ ሰው አክባሪዎች ሁለት ምላስ የሌላቸው ጸጥ ያሉ ርኩስ የሆነውን የትርፍ ድርሻ የማይወዱ በትምህርታቸው የተፈተኑ በጸባያቸው የተመሰከረላቸው የሚያንጎራጉሩ ቁጦች ያይደሉ የሚራሩ የውሃን ከመናፍቃን ጋር ያልተጣመሩ ዳግመኛ በመናፍቃን ያልተጠመቁ ይሆኑ ይለናል ፍትሐ ነገሥት። የቤተ ክርስቲያናችን መተዳደሪያ ሕግ የሆነው ፍትሐ ነገሥት እንዲሁም የቤተ ክርስቲያናችን ምሰሶና ዋናው መጽሐፍ የሆነው ቅዱስ መጽሐፋችን ቅዱስ ጳውሎስ ለጢሞቴዎስ በላከው መልእክቱ ላይ አስቀድመን እንደተመለከትነው ዲያቆናት ሊሆኑ የሚገባቸውን በዝርዝር አስቀምጦልናል። የቤተ ክርስቲያናችን መጽሐፍንና ቅዱስ ጳውሎስ ለጢሞቴዎስ የላከው መልእክት መሰረት አድርገን የተቀሰናቸውን እነዚህን ስነ ምግባራት የተላበሰና የተጠራ ሰው ዲቁናን ይቀበላል። ዲቁናን ከመቀበሉ በፊት ቤተ ክርስቲያን ያስቀመጠችውን መሰረታዊውን ዕውቀት ዲያቆናት ሊሸምቱ ይገባቸዋል። ከነዚህ ማዕከል ውዳሴ ማርያምን፣ አንቀጸ ብርሃንን፣ የወድስዋ መላእክትን፣ መልክአ ማርያምን፣ መልክአ ኢየሱስን፣ ዳዊትን የቀጸሉ ሊሆኑ ይገባቸዋል። በተቻለ አቅም ዲያቆናት እነዚህን ሊቀጽሉ የሚገባ እንደሆነ የቤተ ክርስቲያን አባቶች ያስተምራሉ። እንደ አካባቢው ሁኔታ እነዚህን ሁሉ ትምህርቶች ሳይማሩ ነገር ግን ቤተ ክርስቲያን የግድ ዲያቆናት ያስፈልጋት እንደሆን የተጠቀሱትን ስነ ምግባራት የተላበሱ ወንድሞችን ቤተ ክርስቲያን ማዕረገ ዲቁናን ልትሰጣቸው ትችላለች። እነዚህን ትምህርቶች ያልተማሩ ነገር ግን ዲቁናን የተቀበሉ ወንድሞች ራሳቸውን በማብቃት በመማርና በማበልጸግ ቤተ ክርስቲያንን በሚገባት ሊያገለግሉ ይገባል። ከዚህ ጋር ተያይዞ ዲያቆናት የቤተ ክርስቲያንን ምስጢር ካወቁ በኋላ እና ወደ አገልግሎት ከገቡ በኋላ ከሚፈተኑበት ነገር አንዱ ትዕቢት ነው። ዲያቆናት በትዕቢት እጅጉን ይፈተናሉ። በተለያዩ አካባቢዎች እንደምንመለከተው ሁሉም ባይባልም ቀላል የማይባሉ ዲያቆናት ግን በትዕቢት ፈተና የወደቁ ናቸው። ለትዕቢታቸው ልክ የሌላቸው ዲያቆናት የቤተ ክርስቲያንን ትምህርትና ቤተ ክርስቲያኒቱን በትዕቢታቸው አማካኝነት ያስነቀፉትን መመልከት የተለመደ እየሆነ መጥቷል። ቅዱስ ጳውሎስ እንደተናገረው ዲያቆናት ከተለያዩ ሴቶች ጋር የማይገናኙ፣ መጠጥ የማያበዙ፣ የማይገባቸውንና ያልሰሩበትን ገንዘብ የማይቀበሉ ወይም የማይሹ፣ ትሑታን የሆኑ፣ ራሳቸውንና ቤተሰቦቻቸውን በመምራትና በማስተዳደር በማህበረሰቡ የተመሰከረላቸው ሊሆኑ እንደሚገባ ተመልክተናል። አሁን ግን በአንዳንድ አካባቢዎች የምንሰማቸው ለጆሮ የሚከብዱ ተግባራት ዲያቆናት በሚል በማዕረግ በሚጠሩ ወንድሞች ሲከወኑ እናደምጣለን። ዲያቆናት በአንድም ይሁን በሌላ ከሴቶች ጋር በጾር ከወደቁ ወይም ከሴቶች ጋር በማይገባ ሁኔታ ከተገኙ ራሳቸውን ዝቅ በማድረግ ንስሐ በመግባት ራሳቸውንም ለካህን በማሳየት በሚገባቸው ስፍራ ሊያገለግሉ ይገባል። አንዳንድ ቦታዎች ግን የምንመለከታቸው ድፍረቶች ቅጥ ያጡ እየሆኑ ይመስላል። በግብረ ዲቁና መቀጠል የማይችሉ ሆነው ሳለ በግብረ ዲቁና መቀጠላቸው ሳያንስ ወደ ክህነት አገልግሎቱ የሚገቡም እንዳሉ እየታዘብን እንገኛለን። ይህ ከባድ ነው። የክህነት አገልግሎት ቀላል አገልግሎት አይደለም። ራስን ዝቅ በማድረግ ከክርስቶስ ጋር በመጣመር የክርስቶስን ክህነት የመጋራትና በክርስቶስ መንገድ በመሄድ ለበጎች መስዋዕት በመሆን እንደ ክርስቶስ መንጋውን ለመጠበቅ የሚሰጥ ታላቅ ኃላፊነት ነው። ነገር ግን ዲያቆናት ካፈረሱም በኋላ በቤተ መቅደሱ በድፍረት ልብሰ ተክህኖውን በመልበስ መጾረ መስቀሉን በመያዝ በማይገባቸው ስፍራ ሲቆሙ እናስተውላለን። ለመሆኑ ዲያቆናት አፈረሱ የሚባለው ምን ሲያደርጉ ነው? ዲያቆን ክህነቱን አፈረሰ የሚባለው ብዙዎች የሚመስላቸው ከሴት ጋር በፍትወት ሲወድቁ ብቻ የሚመስላቸው የዋሃን አሉ። ነገር ግን አይደለም። ዲያቆናት አፈረሱ የሚባለው በጫትና በሲጃራ ሱሶች የተጠመዱ ሲሆኑ ከመጠን በላይ መጠጥ በመጠጣት እየሰከሩ፣ እየወደቁ፣ እየተሳደቡና ክብራቸውንና ማንነታቸውን ዝቅ በማድረግ አዘውትረው የሚስተዋሉ ሲሆን ትዳር ሳይመሰርቱ ከተለያዩ ሴቶች ጋር ዝሙትን የሚፈጽሙ ሲሆኑ ሴቶችን በጠለፋ ወይም ከቤተ ክርስቲያን ስርዓት ውጪ በሆነ በተለያዩ ሁኔታዎች ወይም ስርዓቶች የሚያገቡ ወይም ጋብቻን የሚፈጽሙ ሲሆን
ሳያገቡ ከተለያዩ ሴቶች ወይም ከአንዲት ሴትም ቢሆን የወለዱ ሲሆን ገንዘብን ካለልክ በማፍቀር በገንዘብ ፍቅር የወደቁ ሲሆን በትዕቢት የተነፉ ሲሆን ሴትን በማማረጥ ጊዜያቸውን ያሳልፉና አገባሻለሁ እያሉ ለተለያዩ ሴቶች ተስፋን በመስጠት ከተለያዩ ሴቶች ረብና ጥቅምን የሚያገኙና ሴቶችንም በአጉል ተስፋ በማዘግየት እምነታቸውንና ተስፋቸውን እንዲያጡ የሚያደርጉ ሲሆን እናም በተንኮል የሰለጠኑ ሲሆን ዲያቆናት ዋናውን የቤተ ክርስቲያን የክህነት አገልግሎታቸውንና ክህነታቸውን አጥተዋል ሊባል ይችላል። ዲያቆናት በእነዚህና መሰል ተግባራት ላይ የተሳተፉ ሲሆን በድርቅና ዲያቆን ነኝ በሚል በመቅደስ ሊታዩ ይችሉ ይሆናል እንጂ ክህነታቸውን ግን በምግባር አጥተውታል። ይህን ስንል ግን ዲያቆናት ሁሉ አንድ አይነቶች ናቸው እያልን እንዳይደለ ልብ ሊባልልን ይገባል። የቤተ ክርስቲያንን ትምህርት በማስፋፋት ወንጌልን በማሰራጨት ስርዓተ ቤተ ክርስቲያንን በመጠበቅና መልካም አራያ በመሆን ምሳሌ የሆኑን ብዙ እልፍ ዲያቆናት አሉን። ቤተ ክርስቲያን ከጥንት እስከ ዛሬ ልትቀጥል የቻለችው የተሰጣቸውን አደራና አገልግሎታቸውን በታማኝነት የተወጡ ካህናትና ዲያቆናት የቤተ ክርስቲያን አገልጋዮችም በስፋት ስላሉን ነው። ያማ ባይሆን ቤተ ክርስቲያን ለዛሬ ባልበቃች ነበር። በአገልግሎታቸው የተወደዱ በስነ ምግባራቸው የተመሰከረላቸው ለክህነታቸው የታመኑትን አገልጋዮችን ካህናትን ዲያቆናትን እግዚአብሔር አምላክ ይጠብቅልን ያብዛልን እንላለን። ስላደመጣችሁና ስለተመለከታችሁ እጅግ አድርጌ አመሰግናለሁ። በዚሁም ይህንኑ ንሽኩር ረቢና የተሰኘውን የዩቲዩብ ቻናሌን ሰብስክራይብ በማድረግ ቤተሰብ ይሁኑ። ዜሪስ